የቪዲዮ ብዙዎቻችን ከኢንተርኔት አክሰስ ለማድረግ የምንጠቀምበት ራውተር በአንድ ፓስወርድ ብቻ መታሰሩ ብዙ ጊዜ ለስርቆት የሚያገለግል ወይም ደግሞ ሰዎች ሊገቡ ስለሚችሉ በሁለት ፓስወርድ ወይም ደግሞ አንደኛው በፓስወርድ መግባት ሁለተኛው ደግሞ በማክ አድሬሱ የምትጠቀሙበትን ዲቫይሶች ብቻ ለእናንተ አገልግሎት እንዲጠቀምና ሌሎች እንዳይገቡ ለመከልከል በማክ አድሬሱ የራውተራችሁን ፕሮቴክት ለማድረግ የሚያስችል ቪዲዮ ነው። ይሄ ቪዲዮ በተቻለ መጠን የእናንተን ዲቫይሶች በውስጥ አስገብታችሁ ዲቫይሶቻችሁ ብቻ አክሰስ እንዲያደርጉ የምትጠቀሙበት ነው። ይሄኛው ኤግዛምፕል ለዲሊንክ በአሁኑ ሰዓት በገበያ ላይ የሚገኘው ዲሊንክ የምንጠቀምበት ነው እና ይህንን ቪዲዮ የሚያሳየውን አክሰሱን እንዴት በማክ ማሰር እንደምንችል የሚያሳየውን ቪዲዮ ለማሳየት ሞክራለሁ። በመጀመሪያ ማድረግ የሚኖርብን ኮኔክትድ መሆን ነው። ኮኔክትድ ለመሆን የግዴታ የአይፒ አድሬሱ መስጠት አለብን። ብዙ ጊዜ የአይፒ አድሬሱ 192.168.1 የሚል ነው። ስለዚህ አሁን ወደ ዲሊንኩ ገብተናል። የዲኤስኤል 124 የምትለው አናት እንግዲህ ለዚህ ስለዚህ ፓስወርዳችሁን ትሰጣላችሁ። ፓስወርዳችሁ እናንተ ኦሬዲ ሴት ያደረጋችሁት ሎጊን ፓስወርድ ነው። ልክ እዚህ እንደገባችሁ የተለያዩ ኦፕሽኖች ቢኖሩም ዋናውና ልንጠቀምበት የምንፈልገውና ለዲኤስኤል 124 የሚያገለግለው አድቫንስድ የሚሆነውን ክሊክ ማድረግ ነው። አድቫንስን ክሊክ ካደረጋችሁ በኋላ በማክ ለማሰር ከፈለጋችሁ አክሰስ ኮንትሮል የሚለውን ክሊክ ማድረግ ያስፈልጋል። አክሰስ ኮንትሮልን ክሊክ በምታደርጉበት ጊዜ ይሄ ኦፕሽን ይመጣል። እነኚህ የሚታዩት ናቸው። ስለዚህ ኮንትሮሉን በተለያየ ማስገባት ይቻላል። አንደኛው ዲናይ ማድረግ ነው ሊስቱን፣ ወይም ደግሞ አክሰስ ማድረግ ነው፣ ወይም ደግሞ ዲሴብል ማድረግ ነው እና የምትፈልጉትን አንደኛውን ሴሌክት ካደረጋችሁ በኋላ አፕላይ ቼንጅስ የሚለውን ክሊክ ማድረግ የግዴታ ያስፈልጋል እና ይህን ክሊክ በምታደርጉበት ጊዜ ሴቲንጉን አውቶማቲካሊ ወደ አላው ሊስትድ ዲቫይስስ ወደሚል ያመጣላችኋል። ይሄ አንድ ጊዜ ሴቭ ከተደረገ በኋላ ሁል ጊዜ የሚኖር በመሆኑ ምክንያት ይሄ ሴቭ እስከሚደረግ ጊዜ ከሰጣችሁ በኋላ ከዛ በኋላ የሚቀጥሉትን ዲቫይሶቻችሁን ታስገባላችሁ ማለት ነው። አሁን አላውድ ሊስት የሆኑትን ብቻ አላው አርግልኝ ብለናል። ስለዚህ የሚቀጥለው ምንድን ነው? ማኩን ማስገባት ነው። ከዲቫይሳችሁ የማክ አድሬሱን በማስገባት በተቻለ መጠን አድ ትሉታላችሁ። ስለዚህ ያንን ማክ ቁጥሮቹን በማስገባት የምትፈልጉትን ከሞባይላችሁ ሊሆን ይችላል ወይም ደግሞ ላፕቶፕ ሊኖራችሁ ይችላል። ቁጥሩን የማክ አድሬሱን ታስገባላችሁ። ብዙ ጊዜ ማክ አድሬስ በመሀከሉ ኮለን ወይም ዳሽ ያስገባል፣ ግን ይሄ ቁጥሮችን ተርታውን እንድታስገቡ ነው የሚጠይቀው። ይህንን ካስገባችሁ በኋላ አውቶማቲካሊ አድ ትላላችሁ ማለት ነው። ልክ አድ ስትሉ ቅድም እንዳየ ነው ወደ ሊስታችሁ አድ ያደርጋል። ማክ አድሬሶቹ ከስር ሊስትድ ስለሚሆኑ እነሱን በተቻለ መጠን ታያላችሁ ማለት ነው። እና በዚህ አይነት ሁሉንም ቤት ውስጥ ያሉን ዲቫይስ ማክ አድሬስ በሊስት ውስጥ አስገብታችሁ ከጨረሳችሁ እናንተ እንጂ ከእናንተ ውጪ ወይም ደግሞ ከእናንተ ሞባይል የእናንተን ሞባይል ወይ እናንተን ዲቫይስ ከሚጠቀም ውጪ አክሰስ አያደርግም ማለት ነው። አሁን ቅድም ያስገባሁትን ከስር አስገባልኝ። ከፈለግን ደግሞ ዲሌት ማድረግ እንችላለን። እንደገና መልሰን ልናጠፋ የምንችልበት አጋጣሚ አለ። ስለዚህ ለምሳሌ ቅድም ያስገባሁትን 0010 የሚለውን እንደገና ማጥፋት እችላለሁ እና ይህንን ዲሌት በማድረግበት ጊዜ ከሊስቱ ያስወጣልኛል ማለት ነው። ስለዚህ እዚህ ውስጥ ሊስትድ የሆኑት ብቻ ናቸው ለእኛ የእኛን ዲቫይስ አክሰስ የሚያደርጉት። ይህ በሁለት በኩል ማንም ሰው መጥቶ የእናንተን ዲቫይስ አክሰስ እንዳያደርግ የሚያገለግል በመሆኑ ምክንያት ይሄ ሪሊ ሞር ሴኪር የሚያደርግ ነው እና በዚህ አይነት የተለያዩ ዲቫይሶቻችንን አስገብተን ዲቫይሶቻችን ሁል ጊዜ የተመረጡት ነው። ለምሳሌ አዲስ ሞባይል በአጋጣሚ ብናስገባ አሁንም እንደገና ገብተን በተቻለ መጠን
ማኩን አውቀን ማኩን ማስገባት እንችላለን ማለት ነው።